ጉዞ ወደ ዱባይ። እስኪ እንውጣ ከሰፈር አብረን። እስኪ ከሰፈር እየወጣን ነው። ብዙ አልቀረጽኩም፣ ወዲያው ፕሌን ውስጥ እንደገባን የቀረጽኩኝ። ሌላውንም ብዙ ዝባዝንኪ አላበዛውም። በረራ ከተጀመረ በኋላ ያው ቀስ ብሎ ምግብ መጣልን። የሚጣፍጥ ምግብ ችክን ነበር ያዘዝነው። ችክናችን መጣ በጣም ጣፍጦን፣ አንድ ነገር ሳናስተርፍ ያው ጥርግ አድርገን የበላን። ከዛ ወዲያው ፊልማችንን እያየን ዱባይ ደረስ። ዱባይ ናይት ታይሙ በጣም ነው የሚያምር። ለማንም ይሄ የሚነገር ነገር አይደለም፣ በጣም ናይቱ ያምራል። ደግሞ ይሄ በምንድን ነው የሚባለው፣ በርድ ቪዋ የሚባለው፣ ከላይ ሆናችሁ ስታዩት ናይቱ በጣም ነው የሚያምር። ከዛ ብዙ እየለመንኩት ስለነበረ ዱባይ እንሂድ እንሂድ እያልኩ ዊዲዲት እያለ እዚህ ጋር ሙድ እየያዘብኝ ነበረ። ከዛ ወረድን። ወይኔ ግን በጣም የገረመኝ ነገር እዚህ ጋር ማለት ነው፣ በጣም የገረመኝ ኤርፖርቱ በጣም ነው የሚያምረው። በቃ የኛም እንደዚህ በሆነ ነው የምትሉ ሁላችሁም። በጣም ጽድት ያለ ኤርፖርት ነው ያላቸው። ከዛ ታክሲ ልንይዝ ወጣንና ብዙ ቀረጻ አላበዛውም እዚህ ጋር። ወዲያው ነው ወደ ሆቴል እንደደረስን ሻወር ወስደን ምናምን ወዲያውን የተኛ ነው። እዚህ ጋር ሻወር ወስጄ ምናምን ፎቶ አንሳኝ ብዬው እንደውም ቪዲዮ አልወሰድኩም ነበር። ስንገባ ሁላ ወደ ሩማችን ስንገባ ፎቶ አንሳኝ ብዬው ነው እዚህ ጋር እየተደበረብኝ ቪዲዮ እየቀረጠ ነበር እሱን ያስገባሁት። ከዛ እዚህ ጋር ዘፈንም ነገር አለ ማዜም ነገር አለ እያዜምን ነበረ አዜምን። ከዛ ተኛን። ጠዋት ተነስተን የሄድነው ቀጥታ ወደ ባህር ዱባይ ይባላል። ይሄ ቦታ በጣም ነው የሚያምረው፣ ደስ ይላል። በቃ ጠዋት ላይ ተነስታችሁ ልዩ ስሜት ነው የሚሰማችሁ፣ ፀሐይ የሞቃችሁ ይህንን ቦታ ማየት። ያው እንሻገራለን ተባብለን ወደ አልተሻገርንም፣ ብቻ ፀሐይ ሙቀን እንምጣ ምናምን ስለኔ ጓደኛዬ በደንብ እሱ ነው ቦታውን ስለሚያውቀው እሱን የወሰደኝ። ተመልሰን ወደ ቤት ቀጥታ ወደ ተሰብስበን ወደ ቁርስ ስላልበላን ወደ ምሳ ልንበላን ሄድ ነው የሆነ ቦታ ሄድንና በጣም እዚህ ጋር ደስ የሚል ሞመንት ነበረ። ስታርቲንግ መጣልን እና ይህ ሾርባ በጣም ነው የሚጣፍጠው። አልገባችሁም ጋይስ፣ በጣም ደስ የሚል ሾርባ ነው። ከዛ ሾርባችንን እያጣጣምን ዋናው ምግብ እስከሚመጣ ድረስ ትንሽ አስጠበቁን። ግን ይሄ ራሱ በጣም ዋና ምግብ መሆን ይችላል። ከዛ መጣ ምግቡ። ያው አረብ ሀገር ላይ ታውቁታላችሁ፣ ሩዝ ነገር የታወቀ ነው። ሩዝና ዶሮ ነገር ነው መሰለኝ፣ ብቻ የዶሮ እግር መሆኑን ነው ማቀው፣ አላቅም ስሙን ምን እንደሆነ አላቅም። እዚህ ጋር መጣና በላን ምግባችንን። ያው እኛ ወንዶች ያው ከሴቶች ጋር ሁለት ወንድ ስለነበርን በደንብ ነው እየበላን ነበር፣ ግን እነሱ በደንብ አልበሉም፣ አላስተረፍንም። እዚህ ጋር ማታ ልብሳችንን ቀይርንና ቀጥታ ስልክ መግዛት ስለነበረብኝ ወደ ዱባይ ሞል ነው የሄድነው። ዱባይ ሞል ነው ያለው አፕል ስቶር ሄደን ስልካችንን ገዛን። የውላጥሁት መጨረሻ ላይ ደስ ነው ያለኝ። በጣም መግዛት የምፈልገው ስልክ ስለነበረ ደስ ነው ያለኝ። ደስ የሚል ሞመንት ነበረ። በጣም ነው የሚያምረው። ደግሞ አፕል ስቶር ራሱ በጣም ደስ ይላል። ከዛ በራሴ ስልክ ነው የተቀረጸው ይሄ ቪዲዮ። ወጣንና ዱባይ ሞል ሂደን በጣም ደስ የሚል በቃ በጣም ሌላ ዓለም ውስጥ ያላችሁ ነው የሚመስላችሁ። ያው ለምታውቁት ታውቁታላችሁ፣ የማታውቁት ግን እዚህ ጋር ስትሄዱ የማታው ቫይብ በጣም ነው ደስ የሚለው። በቃ የውሃው ዳንስ ምናምን። እዚህ ጋር ሰው ጓደኛው ደውሎለት ነው እየጠበቅነው ነበረ። እዚህ ጋር በቃ የውሃው ዳንስ ምናምን፣ የላይቲንጉ፣ የቡርጅ ከሊፋ ውበት በጣም ደስ የሚል በቃ ዋው። በቃ በምን አይነት እንትን እንደሰሩት አይታወቅም። በጣም ነው ደስ የሚለው የውሃውን ዳንስ እዩልኝ። ብቻ ያው ባለችኝ ታይም የቀረጽኳትን ለእናንተ ላሳያችሁ ብዬ ነው። ላላያችሁ ሄዳችሁ እስከምታዩ ድረስ በእርግጠኝነት ደስ የሚል ሞመንት ስለነበረ ሼር ላርጋችሁ ብዬ ነው። ዱባይ ቆይታዬ በሾርት በጣም ከትከት አድርጌ ነው ቆራርጬው ነው ቪዲዮን የማት ዝርክርክ ስላለ ቆርጬው ነው። ቢያንስ ያለውን ነገር ትንሽ ላሳያችሁ ብዬ ነው። አካውንቴንም ሰብስክራይብ አድርጉ፣ አሪፍ ነው፣ ሰብስክራይበር አለ። ስለዚህ በደንብ ብሰራ ደግሞ ሰብስክራይብ የሚያደርግ አለ ማለት ነው።
እኔስ ብዬ እንደ ቀልድ ነው ቪዲዮዎችን እየሰራሁ የነበረው እና ሰብስክራይብ አድርጉ፣ ሰብስክራይብ ያላረጋችሁ ቤተሰብ ሁኑ። እያንዳንዱን ከዚህ በኋላ ቪዲዮ መቅረጽ እንዳለብኝ እየተሰማኝ ነው። በየቀኑ የሆነ ሰብስክራይበር እያገኘው ስለሆነ ማለት ነው። እና እስኪ እናንተ መሄዳችሁም ካላችሁ ኮመንት ሴክሽን ላይ ያስቀምጡልኝ፣ ምን አይነት ፊሊንግ ነበራችሁ? በተለይ ስፔሻሊ ይችን ቦታ ስታዩት፣ ይችን የውሃዋን ዳንስ ስታዩት ምን አይነት ስሜት ነበራችሁ? እኔ በጣም የተለየ ስሜት የተሰማኝ ደስ ያለኝ በጣም። ቡርጅ ከሊፋ ደግሞ በፊት ስዕል ላይ እና ቲቪ ላይ አይቼው ቀጥታ በአካል ሳየው በጣም ነው ደስ ያለኝ። ሁላ እሱን ለማስገባት ነው እንደዚህ ቪዲዮ ስቀርጽ ነበር። በጣም ደስ የሚል ነበረ ጊዜያችን። ከዛ ወጣን፣ ከቡርጅ ከሊፋ ወጣን። 6 ሰዓት ምናምን ይሆናል፣ ማታ ላይ ነው። ምክንያቱም ትሬን ስለማናገኝ 6 ሰዓት በኋላ ከሆነ 6 ሰዓት ሊሆን ሲል ወጣ ነው። ወጣንም ግን አልወጣንም ወዲያው። ከዛ ቤታችን ተመልሰን ነበረ። ያለውን ቪዲዮ አልቀረጽኩም፣ ደክሞኝ ነበረ። ከዛ በነጋታው ፍላይት ነበረ ወደ ኢትዮጵያ። ተመለስን፣ ይኸው ተነሳን። ጓደኛዬ ደክሞት ስለነበር አልገባም። ያው በቃ ዱባይን ለቀን ወጣን። በእውነት ለመናገር እዚህ ጋር በጣም የተሰማኝ ስሜት በጣም ነበር። እንደምትናፍቀኝ እያሰብኩ ነበር። ዱባይ እዚህ ጋር ደስ የሚል ቪው ደስ ይላል ደግሞ። እና ባጭሩ የዱባይ ቆይታ ይሄን ይመስላል። ይመቻችሁ።